ከለም ዜናን ጀምር የለት ተረኛ ማን ተጋፍቶት ስለሽ ያሰማናል የDW ዜና ጤና ይስጥልኝ አድማጮች በቅድሚያም አርስተ ዜና በኢትዮጵያ የተቃውሞ ፖለቲካ ተዋቂ የሆኑት ፖለቲከኛ አንዱዓለም አራጌ ከኢትዮጵያ ዜጎች ለማህበራዊ ፍትህ በመጻሩ ኢዜማ አባልነታቸው መልቀቃቸውን ዛሬ ይፋ አደረጉ። ከሶስት አመታት መቋረጥ በኋላ በትግራይ ክልል መደበኛ ትምህርት ከመጪው ሚያዝያ 23 ቀን አንስቶ ዳግም ሊጀምር መሆኑ ተገለጠ። የጀርመን መንግስት ዜጎቹን ከሱዳን በጦር አውሮፕላኖች ለማስወጣት የነበረውን እቅድ በአገሪቱ የጸጥታ ሁኔታ ለጊዜው መሰረዙን አስታወቀ። አይሁዳውያን በዋርሳው ማጎሪያ የናዚ ወታደሮች ላይ ያስነሱት አመጽ 80ኛ አመት መታሰቢያ ዛሬ ፖላንድ ውስጥ ተከናወነ። ዋርሳው ውስጥ በተከናወነው የመታሰቢያ ስነ ስርዓት ላይ የተገኙት የጀርመን ርዕሰ ብሔር ፍራንክ ቫልተር ሽታይንማየር አገራቸው በሁለተኛው የዓለም ጦርነት ለፈጸመችው የጦር ወንጀሎች ይቅርታ ጠይቋል። ዩክሬን ከጀርመን የተላኩ ፓትሪዮት የተሰኙ አሜሪካ ሰራሽ የአየር መቃወሚያዎችን መረከቧን ዛሬ አሳወቀች። እንደ ጀርመን መከላከያ ሚኒስቴር መረጃ ከሆነ የአየር መቃወሚያዎቹ በ68 ኪሎ ሜትር ክበብ ውስጥ የሚገኙ በራሪዎችን በአጠቃላይ መምታት ይችላሉ ተብሏል። ዜናው በዝርዝር በኢትዮጵያ የተቃውሞ ፖለቲካ ተዋቂ የሆኑት ፖለቲከኛ አንዱዓለም አራጌ ከኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አባልነታቸው መልቀቃቸውን ዛሬ ይፋ አደረጉ። ኢዜማን ከመሰረቱትና ከአመራር አንዱ የነበሩት አቶ አንዱዓለም የመልቀቂያ ደብዳቤያቸውንም ትናንት ለሚመለከተው አካል ማስገባታቸውን በይፋዊ የፌስቡክ ገጻቸው ገልጧል። የፓርቲያቸውን ቁመና አስላለፍ ለማስተካከል ከመሞገትም አልፈው በአባላት ፊት ቀርቦ ያደረጉት ሙግት ተገቢውን ድጋፍ አለማግኘቱን ጠቅሷል። ኢዜማ ውስጥ መቀጠሉ ትርጉም የሚሰጥ ሆኖ አላገኘውም ሲሉም ዘለግባለው ጽሑፋቸው ገልጧል። በኢትዮጵያ አገዛዝንና ከርሱ የሚታጨዱ ያሉትን ሰቆቃ እንደ ፓርቲ ማምከን ብሎም እውነተኛ ፍትህና ዲሞክራሲ ሰፍን ዘንድ አመርቂ የሚባል አስተዋጽኦ ለማድረግ አለመቻሉንም ገልጧል። ከዚያ ይልቅ አገዛዝን ከቦ እያሸበሸበ የአገዛዝ ጡጫ እንዲፈረጥም ማድረጉ ሀዘን እንደገባቸውም ገልጧል። በአባልነት ይወክሉት የነበረውን የምርጫ 1213 ኗሪ እንዲሁም በተለያዩ አገሪቱ ክፍል ድጋፋቸውን ላደረጉላቸው ሁሉ አመስግኗል። አቶ አንዱዓለምን ከዶቼ ቬለ ለማነጋገር በተደጋጋሚ ስልካቸው ላይ ብንደውልም ስልኩ ከአንድ ጥሪ በኋላ እየተዘጋ በማስቸገሩ ልናገኛቸው አልቻልንም። ከሶስት አመታት መቋረጥ በኋላ በትግራይ ክልል መደበኛ ትምህርት ከመጪው ሚያዝያ 23 ቀን አንስቶ ዳግም ሊጀምር መሆኑ ተገለጠ። ዛሬ በትግራይ ክልል ዳግም ትምህርት ለማስጀመር የወጣውን እቅድ አስመልክተው መግለጫ የሰጡት የትግራይ ትምህርት ቢሮ ኃላፊ ዶክተር ኪሮስ ጉኡሽ በክልሉ ወደ ትምህርት ገበታቸው የሚመለሱት ከአንደኛ እስከ 12ኛ ክፍል ያሉ ተማሪዎች ናቸው ብሏል። ትምህርት ጀመር ከቀደመ እስከ 12ኛ ክፍል ከአንደኛ እስከ 12ኛ ክፍል ያሉ ተማሪዎች ናቸው ወደ ትምህርት ገበታው የሚመለሱት። በሰራ ነው ትንበያ መሰረት 2.4 ሚሊዮን ተማሪዎች ወደ ትምህርት ሂደቱ ሊመለሱ ነው ብለን እንጠብቃለን። ባለን እቅድ መሰረት የትግራይ ጊዜ አስተዳደር በተተከለባቸው አካባቢዎች ሁሉ ትምህርት ለመጀመር ነው ሐሳባችን። ማይ ትግራይ ምህዳር ሪስቶራስ ተገብረሉ ከባቢና ጅምር ዘለና ሆኖም በአሁን ወቅት ለተፈናቃዮች እንደመጥለያ ጣቢያ አገልግሎት እየሰጡ የሚገኙ ትምህርት ቤቶችን ሁኔታ ለመቀየር ከዓለም አቀፍ ድርጅቶች ጋር እየተሰራ ስለመሆኑ ኃላፊው መናገራቸውን የመቀሌው ወኪላችን ሚሊዮን ኃይለ ሥላሴ ዘግቧል። የትግራይ ትምህርት ቢሮ በክልሉ ትምህርት ዳግም ስለሚጀምርበት ሁኔታ ከፌደራል መንግስት ትምህርት ሚኒስቴር ጋር ባለፈው ሳምንት ውይይት ማካሄዱ ይታወሳል። የጀርመን መንግስት ዜጎቹን ከሱዳን በጦር አውሮፕላኖች ለማስወጣት የነበረውን እቅድ በአገሪቱ የጸጥታ ሁኔታ ለጊዜው መሰረዙን አስታወቀ። ከሱዳን ዋና ከተማ ካርቱም ጀርመናውያንን ለማስወጣት በረራ የጀመሩት የጀርመን ጦር አውሮፕላኖችም በሱዳን የጸጥታ ሁኔታ በረራቸው እንዲቋረጥ መደረጉን የጀርመን ዜና አገልግሎት በጀርመንኛ መጻሩ ዴፔ አዘግቧል። የጦር አውሮፕላኖቹ ከሃኖቨር ከተማ አቅራቢያ ከመትገኘው ቡንሽቶርፍ ዛሬ ማለዳ ላይ በረራ ጀምረው ነበር። ሱዳን ዋና ከተማ ካርቱም የሚገኘው የአየር ማረፊያ ሰሞኑን የነበረው ውጊያ ማዕከል ነበር። የጀርመን መንግስት ዜጎቹን ሱዳን ውስጥ ደህንነታቸውን ለማስጠበቅ አስፈላጊውን ነገር ሁሉ እንደሚያደርግ በውጭ ጉዳይ ሚኒስትሩ በኩል ዛሬ ይፋ አድርጓል። በሱዳን ውጊያ የተነሳ በሚሊዮኖች የሚቆጠሩ ነዋሪዎች የኤሌክትሪክ ኃይል ተቋርጦባቸው ያለ ምንም መሰረታዊ አቅርቦት እንደሚገኙ የሴቭ ዘ ቺልድረን ትራዶ ድርጅት የሱዳን ኃላፊ አርሻድ ማሊክ ተናግሯል። There is
በከተማይቱ አብዛኛው ክፍሎች ኤሌክትሪክ ተቋርጧል። ከዋናዎቹ የውሃ አቅርቦት ተቋሞች ትልቁ ተቆርጧል። የውሃ አጥረትም አለ። አብዛኞቹ ባልደረቦቻችንና ያነጋገርናቸው ሰዎች በሚኖሩባቸው አካባቢዎች ውሃ የላቸው። መሰረታዊ ለሆነ የንጽህና አገልግሎት የሚውሉ ውሃ እንኳን የላቸው። ሁኔታው የተተረማመሰ ነገር እየሆነ ነው። በሱዳን የጦር ሰራዊቱና የፈጥኖ ድራሹ ኃይል ግጭት የተነሳ እስካሁን ቢያንስ 270 ሰዎች ሲገደሉ 2600 ሰዎች መቁሰላቸው ተገልጧል። ካርቱም ውስጥ ይኖሩ የነበሩ 4 ወይም 5 ኢትዮጵያውያንም ከሱዳን ተፋላሚ ኃይላት በተተኮሱ ከባድ ጦር መሳሪያዎች ፍንጣሪ መገደላቸውን የዓይን እማኞች ለዶቼ ቬለ ተናግረው ነበር። በሱዳን ተዋጊዎች ተኩስ እንዲያቆሙ ከያቅጣጫው ጥሪው ተብራክቷል። ሆኖም ዋና ከተማ ካርቱም ውስጥ ዛሬም ለአምስተኛ ቀን በቀጠለው ውጊያ ዳታዎችና የከባድ ጦር መሳሪያዎች ድምጾች ይሰሙ እንደነበር አሶሺየትድ ፕሬስ የዜና ምንጭ ዘግቧል። ይህ ከቦን ከተማ የራይኖን ዛክራብ የሚያሰራጨው የዶቼ ቬለ ዲደብሊው የዓለም ዜና ነው። አይሁዳውያን በዋርሳው ማጉሪያ የናዚ ወታደሮች ላይ ያስነሱት አመጽ 80ኛ ዓመት መታሰቢያ ዛሬ ፖላንድ ውስጥ ተከናወነ። ዋና ከተማይቱ ዋርሳው ውስጥ በተከናወነው የመታሰቢያ ስነ ስርዓቱ ላይ እንደ ጀርመን ርዕሰ ብሔር ንግግር በማሰማት ፍራንክ ቫልተር ሽታይንማየር የመጀመሪያው ሆኗል። የፖላንድና የእስራኤል አቻዎቻቸው አንድሬ ዱዳና ኢሳክ ሄርዞግም በስነ ስርዓቱ ላይ ተገኝተው ንግግር አሰምቷል። እንደ ሌሎቹ ታዳሚያን በጥቁር ካፖርታቸው የግራ ደረታቸው ላይ ቢጫ ቀለም ያለው የዳ ኮከብ ለጥፎ የታዩት ፍራንክ ቫልተር ሽታይንማየር አገራቸው በሁለተኛው የዓለም ጦርነት ለፈጸመችው የጦር ወንጀሎች ይቅርታ ጠይቋል። ዛሬ ከፊታችሁ ቆሜ በጀርመኖች እዚህ ለተፈጸሙ ወንጀሎች ይቅርታችሁን እጠይቃለሁ። ፍራንክ ቫልተር ሽታይንማየርን ጨምሮ የተለያዩ አገራት መሪዎች በመታሰቢያ ስነ ስርዓቱ ስፍራ የአበባ ጉንጉኖችን አኑሯል። የዋርሳው ማጉሪያ አመጽ የጀርመን ናዚ ወታደሮች 300 ሺህ ግድም አይሁዳውያንን ወደ ትሬብሊንካ የግድያ ማጉሪያ ካጋዙ በኋላ እንደ ጎርጎሮስ አቆጣጠር በ1943 ልክ በዛሬው ቀን ተቀስቅሶ ለአንድ ወር ጊዜ ቆይቷል። በአመጹ ከተለያዩ ቡድኖች የተውጣጡ አይሁዳውያን ተፋላሚዎች 50 ሺህ ቀሪ አይሁዳውያን ወደ ጋዝ ማቃጠያ ለመውሰድ የተዘጋጁ የናዚ ወታደሮች ላይ ጥቃት ከፍቷል። አመጹ ከበርካታ ሳምንታት በኋላ የተጠናቀቀው አሰቃቂ በሆነ ጭቆና ነበር። በአስር ሺዎች የሚቆጠሩ ሰዎች ተገድለዋል አሊያም ወደ ናዚ የግድያ ማጎሪያዎች ተግዟል። ዩክሬን ከጀርመን የተላኩ ፓትሪዮት የተሰኙ አሜሪካ ሰራሽ የአየር መቃወሚያዎችን መረከቧን ዛሬ አስታወቀች። የጀርመን መንግስት ለዩክሬን እስካሁን የላካቸውን የጦር መሳሪያዎች ወቅታዊ መረጃ ሲዘረዝር ይህንኑ አረጋግጧል። የዩክሬን ፕሬዝዳንት ቮሎዶሚር ዜሌንስኪ የአየር መቃወሚያዎቹ ከሩሲያ የሚሰነዘረውን የአየር ጥቃት ለመመከት የመከላከያ ኃይላቸውን በከፍተኛ ደረጃ እንደሚያጠናክር ተናግሯል። የጀርመን መንግስት የአየር መቃወሚያዎቹን ለዩክሬን ለመላክ የወሰነው ባለፈው ጥር ወር ውስጥ ነበር። በወቅቱ የሩሲያ ፕሬዝዳንት ቭላድሚር ፑቲን ስለ አየር መቃወሚያዎቹ ሲናገሩ ሩሲያ ማርከሻውን አታጣም ሲሉ አጣጥለው ነበር። በዩናይትድ ስቴትስ የራይቴዮን ኩባንያ የተመረቱት ፓትሪዮት የአየር መቃወሚያዎች የጦር ጀቶችን፣ ሰው አልባ ጥያራዎችን፣ ሮኬቶችንና ተወንጫፊ ክሩዝ ሚሳይሎችን አየር ላይ እንዳሉ ለማጋየት አስተማማኝ መሆናቸው ይነገርላቸዋል። አንድ የፓትሪዮት የአየር መቃወሚያ 50 በራሪ አካላትን በአንድ ጊዜ ኢላማ ውስጥ በማስገባት አምስቱን በተመሳሳይ ቅጽበት መምታት ይችላል። እንደ ጀርመን መከላከያ ሚኒስቴር መረጃ ከሆነ የአየር መቃወሚያዎቹ በ68 ኪሎ ሜትር ክበብ ውስጥ የሚገኙ በራሪዎችን በአጠቃላይ መምታት ይችላሉ። የጀርመን የባቡር ሰራተኞች ህብረት ያስተላለፈው የደሞዝ ጭማሪ ገብራዊ ባለመሆኑ ለአርብ በመላው ጀርመን ሀገር አቀፍ የስራ ማቆም አድማ ጠራ። አድማው ከዋናው የዶቼ ባን የባቡር አገልግሎት ባሻገር 50 ኩባንያዎች ላይ ተጽዕኖን እንደሚያሳርፍ ተገልጧል። የባቡር አገልግሎት እጅግ በተስፋፋበት ጀርመን ከነገ በስቲያ በአድማው ወቅት አንድም ባቡር አይንቀሳቀስም ተብሏል። የዶቼ ባን የባቡር አገልግሎት ለአርብ ህብረቱ የጠራውን አድማ ጭራሽ እርባና ቢስና አላስፈላጊ ሲል አጣጥሎታል። ህብረቱ ተጨማሪ የስራ ማቆም አድማ የጠራው ለ230,000 ሰራተኞቹ ዝቅተኛ የደሞዝ ተመን $712 እንዲሆን አሊያም በደሞዛቸው ላይ የ12% ጭማሪ እንዲደረግ የጠየቀው ገቢራዊ ባለመሆኑ ነው።
ህንድ በዓለም የህዝብ ቁጥር ብዛት በሚቀጥሉት ጥቂት ወራት ቻይናን ቀድማ አንደኛ እንደምትሆን የተባበሩት መንግስታት ድርጅት አስታወቀ። ከዓለማችን 8 ቢሊዮን ህዝብ ቻይናና ህንድ 3 ቢሊዮኑን ይጋራሉ። የዓለም ህዝብ ብዛትን የሚተነብየው የተባበሩት መንግስታት ድርጅት የስድስት ወራት መረጃ እንደሚያመለክተው እስከ ሰኔ ወር ድረስ የህንድ ህዝብ ብዛት 1.4286 ቢሊዮን ይሆናል ተብሏል። ያም ከቻይና ህዝብ በ3 ሚሊዮን ብልጫ ይኖራል። ቻይና ከ10 ዓመታት በፊት ታይቶ በማይታወቅ ሁኔታ ባለፈው የጎርጎሮስ ዓመት የህዝብ ብዛቷ ቀንሷል። ይህ ዶቼ ቬለ ሬዲዮ ነው። አድማጮች ዜናውን ለማጠናቀቅ አርስተ ዜናውን በድጋሚ እናሰማለን። በኢትዮጵያ የተቃውሞ ፖለቲካ ተዋቂ የሆኑት ፖለቲከኛ አንዱዓለም አራጌ ከኢትዮጵያ ዜጎች ለማህበራዊ ፍትህ በመጻሩ ኢዜማ አባልነታቸው መልቀቃቸውን ዛሬ በይፋዊ የፌስቡክ ገጻቸው ይፋ አደረጉ። ከሶስት ዓመታት መቋረጥ በኋላ በትግራይ ክልል መደበኛ ትምህርት ከመጪው ሚያዝያ 23 ቀን አንስቶ ዳግም ሊጀምር መሆኑ ተገለጠ። የጀርመን መንግስት ዜጎቹን ከሱዳን በጦር አውሮፕላኖች ለማስወጣት የነበረውን እቅድ በአገሪቱ የጸጥታ ሁኔታ ለጊዜው መሰረዙን አስታወቀ። አይሁዳውያን በዋርሳው ማጎሪያ የናዚ ወታደሮች ላይ ያስነሱት አመጽ 80ኛ ዓመት መታሰቢያ ዛሬ ፖላንድ ውስጥ ተከናወነ። ዋና ከተማይቱ ዋርሳው ውስጥ በተከናወነው የመታሰቢያ ስነ ስርዓት ላይ የተገኙት የጀርመን ርዕሰ ብሔር ፍራንክ ቫልተር ሽታይንማየር አገራቸው በሁለተኛው የዓለም ጦርነት ለፈጸመችው የጦር ወንጀሎች ይቅርታ ጠይቋል። ዩክሬን ከጀርመን የተላኩ ፓትሪዮት የተሰኙ አሜሪካ ሰራሽ የአየር መቃወሚያዎችን መረከቧን ዛሬ አስታወቀች። እንደ ጀርመን መከላከያ ሚኒስቴር መረጃ ከሆነ የአየር መቃወሚያዎቹ በ68 ኪሎ ሜትር ክበብ ውስጥ የሚገኙ በራሪዎችን በአጠቃላይ መምታት ይችላሉ ተብሏል። ዜናው በዚሁ አበቃ።